ያው ዛሬ በ2020 በዱባይ የሚኖረውን የወርልድ ኤክስፖ ቦታ ለማየት ነው የመጣ ነው። እንደምታዩት በጣም የሚገርም ስራ ነው። የሰው ልጅ ጭንቅላቱ ካልተገደበ ምን አይነት ተአምር መስራት እንደሚችል የተማርንበት ነው። ባለፉት ጊዜያት የነበሩ ኤክስፖዎች ከዚህ ጋር ሊወዳደሩ አይችሉም። በጣም ትልቅ ከተማ ነው የሰሩት። የአንዳንድ ከተሞችን ደብል ሳይዝ የሆነ እጅግ የሚያምር ጥበብ አርት የታየበት ቦታ ነው። ከዚያም በተጨማሪ እስካሁን ለአፍሪካ ብዙ ኤክስፖዎች አንድ ቦታ አጭቀው 50 ምናምን ሀገር የሚያስቀምጡ ሲሆን እዚህ ቦታ ለየብቻ አስቀምጠውናል። ከዛ በላይ ለኢትዮጵያ እንዳያችሁ በጣም ጥሩ ሳይት ሰጥተዋል። ከዚያም በተጨማሪ በዚህ በሚታየው ትልቁ የአምፊ ቦታ ላይ ኢትዮጵያ አንድ ቀን ለዓለም ባህሏን፣ ታሪኳን፣ ካልቸሯን ማሳየት እንድትችል ፈቅደዋል። ይህ በጣም ትልቅ እድል ነው ለኛ። በዚህ ስፍራ ቡናችንን፣ ባህላችንን፣ ምግባችንን፣ ምርቶቻችንን በማሳየት ዓለም ስለኛ እንዲገነዘብ ማድረግ እንችላለን። ከሱ በላይ ግን ዛሬ ከዚህ ፕሮጀክት ቸርማን የተከበሩ ሪም ጋር በነበረን ዲስከሽን በጥቂት ሳምንታት ውስጥ እዚህ ቦታ ብቻ በተለያየ ዘርፍ የሚሰሩ 10,000 ኢትዮጵያውያን ተቀጥረው እንዲመጡ ተስማምተናል። ይህ በጣም አስደሳች ዜና ነው። ከዚያ በተጨማሪ ዛሬ ጠዋት ያናገርኳቸው ሴት እህቶቻችን ነበሩ፣ በወረቀት ምክንያት የሚቸገሩ። ለነሱም በሙሉ መፍትሄ ለመስጠት የዩኤኢ መንግስት ወስኗል። 10,000 ተጨማሪ ሰው ለኤክስፖ ወስነዋል። የትምህርት ቤት ቦታችንን ኦልሞስት ተስማምተናል እና በጣም ደስተኞች ነን። ስኬታማ ቆይታ ነበረ። ከሁሉ በላይ ስራ አጥነት ኢትዮጵያ ውስጥ ያለውን ችግር ታውቃላችሁ። ሰው መጥቶ እዚህ ጋር መስራት ሳይሆን አይቶ በመሄዱ ብቻ ብዙ ሊማር ይችላል እና ይሄን እድል ስላገኘ በጣም ደስተኞች ነን። ይሄን በሚመለከት አህመድ እዚህ ያለው ማናጀር እንዲሁም ቸርማን ማሪምም ሲሚላር ሀሳብ እንዳለ ለመግለጽ ዝግጁ ናቸው። እነሱ ማናገር ትችላላችሁ። ይሄ ኤክስፖ የመጣንበት ዋናው ምክንያት ከጃፓን ኤክስፖ በኋላ ኢትዮጵያን ታዘጋጀ የአፍሪካን ኤክስፖ ጥያቄ እያቀረብን ነው። በቅርቡ በአፍሪካ ዩኒየን ሳሚት የአፍሪካ ኤክስፖ ኢትዮጵያን ታዘጋጅ ፕሮፖዛል አቅርቤ ነበር እና ተቀባይነት አግኝቷል። አሁን ባየሁት ግን የአፍሪካ ኤክስፖ ሳይሆን የዓለምን ኤክስፖ በ2030ም ቢሆን ወይም በመሀል ላይ ሚድተርም ስላለው ማዘጋጀት ፍላጎት ስላለን ስናዘጋጅ ድንኳን ተክለን ጊዜያዊ ነገር ከምናደርግ ቋሚ ነገር ብንሰራ እና የእነሱን ልምድ ብንወስድ አዳዲስ ፊውቸር ያላቸው ከተማዎች ለመገንባት እድል ስለሚሰጥ ትልቅ ትምህርት ያገኘንበት ነው። ከባህልና ቱሪዝም አንጻር፣ ከቢዝነስ አንጻር፣ ከስራ አጥነት አንጻር በእውነት የትልቅ ትምህርት የተገኘበት እጅግ አስደሳች ጊዜ ነበረ። መቼም ሰው በሪፖርት በቪዲዮ ይሄ ቦታ ለኤክስፖ ተዘጋጀ ቢባል ማንም ሰው አያምንም። 5 ኪሎ ሜትር ስፋት ባለው ግቢ ውስጥ ይሄን የሚያካክል ነገር ገንብቶ ለኤክስፖ ማዘጋጀት ምን ያክል የሰው ልጅ ጭንቅላቱ ሳይከለከል ከሰራ የሚያስልመውን የሚያስበውን ማሳካት እንደሚችል ተስፋ የሚሰጥ ነው። እጅግ በጣም አስደሳች ጊዜ ነበር። ለእኛም ትልቅ ትምህርት ይሆናል። ከዚህ በመነሳት ለኢትዮጵያ ጠቃሚ እና ለትውልድ የሚሻገር ነገር ለመስራትም የሚጠቅም ትምህርት ያገኘንበት ይመስለኛል። በጣም ደስተኛ ነኝ። ይህን የሰሩ ሰዎች የተከበሩ ወይዘሮ ሪምን እንደውም አህመድን በጣም ነው የማመሰግነው የማደንቃቸውም። የጭንቅላት ውጤት ታይቶበታል እና ለኢትዮጵያውያን ትልቅ ትምህርት ነው የሚሆነው። ቴንኪዩ ማለት ፈልጋለሁ። የቀረው እንግዲህ ከእነሱ የምታናግሯቸው